የት ልትሄጂ ነው? ጓደኛዬን ላገኛት ነው። የወንድ ጓደኛዬ ማለትሽ ነው? እማ ኤህ፣ አንቺ ደግሞ ምን ችግር አለ? እሱ ጋር እንደምትሄጂማ አውቃለሁ። የለኝም ብዬ ብዙ ጊዜ ነግሬሽ የለ እንዴ? ምንድን ነው አሁን ደግሞ ብትጠይቂኝ? እኔ ለአባትሽ አልነግርም። ነገር እሱ ጋር ነው አይደል? ነገር ነገር የለማ። ሲጀምር ምን ችግር አለ ብናግሪኝ? እኛም እኮ አሳልፈን አሳለችን ይችላማ። እማ አሳልፈሽው ሊሆን ይችላል። እኔ ግን የለኝም። አረ እንደዛ ነው መጮህ የምትፈልጊው? እንደዛ ከሆነ እቃው ሳታጥቢ ንቅንቅ የለም። ወጡንም ሰርተሽ ነው እና በዚህ ዘመን ኑሮ እንዴት ነው ኑሮ? አምስት ለዜሮ እየመራኝ ነገር ማለት ለሚዲያ የሚሆን ቃል ተጠቀም እንጂ አጠ አቤት፣ ምን ሆነ ነው ብቻ የምታወራው? ያ ማለት እንዴ ተር ያ ሰው አልነበረ እንዴ? በሰላም ምኑ ማንን ነው የምታወራው? ያ ማለት እንዴ ያ እንዴ አይዞ፣ እኔም ሲጀምረኝ እንደዚህ ነበር። ምኑ ነው ጀምር? እብደቱ አይዞ፣ ተረጋጋ። ዶክተር ምን እየተካሄደ ነው? በሽተኛ ነው በሽተኛ ነው በሽተኛ ነህ በሽተኛ ነህ በሽተኛ ነህ። አረ ሁለት እብድ ተጨማሪ እስቲ ንገሩኝ፣ ምንድን ነው ቆይ የሚያጣላችሁ? ባለፈው በላይ ላይ ቺት አደረገብኝ። አረ ቺዝ ነው ያደረኩባት? ለቀልድ ያል ከክችን እንትን ስትይ ቺዙን አውጥቼ ዚያነት ስትይ ያደረኩ ያው ነው እባክህ። እሺ ሌላ ሲያረገሽ ምናምን ነገር አለ? ምን አላረገኛለ? ይሄ ምን ሁሌም እየወሰደ እጄን እጄ ሶፍት ነው ይለኛል። እናማ ትንሽ ቆይቶ ቄጡን ሊጠርግብኝ ነዋ። አረ ለስላሳ ነው ለማለት ፈልጌ ነው። ለስላሳ? አሀ ሙሃ ወስደህ ልታከፋፍለኝ ነው ታዲያ? እኔ እኮ እወደው ነበር እወደው ነበር። ቢዩ አፕ አልጠቀምም ሲል ዘጋኝ ዘጋኝ ዘጋኝ። ምን ሆነ ነው ግን እኛን ጓደኞችን በአራት ነጥብ ይዘጋሃል? ፎርጊቭ ሚ። የሆነች ልዕልት የምትመስል ቺክ ጠብሼ እኮ 24 ሰዓት ከእሷ ጋር እያወራው ለእናንተ የሚሆን ታይም አጥቼ ነው። ኧረ እባክህ ኤክስኪውዝ አድርጉልኝ። እስቲ ፎቶዋን አሳየኝ። አፍ እንኳን ባይኖረው ይናገራል ፎቶ። ቆይ እንደውም ቴሌግራም ላይ ፎቶ አላሳየ ኦሆሆይነብረነሽ ላስት ሲ ሎንግ ታይም ጎ። ይሄ ደግሞ ምን የሚሉት አማርኛ ነው? ኧረ እንግሊዘኛ ነው። ምን የሚሉት እንግሊዘኛ ነው? ትናንትና አይደል እንዲያወራ ነው። እንዴት ሆኖ ሎንግ ታይም የሚሆነው? አም አፍሬድ ቱ ቴል ዩ ዚስ ወዳጄ ካርተሬክስ፣ አይ ቲንክ ቴሌግራም ላይ ብሎክ ትደርግሃል። ኖ ሺ ዲድንት። ቆይ እንደውም ልደውልላት። የደውሉላቸው ደንበኛ መስመር ስለተያዘ ስልኬ ካርድ ስለሌለ ይሆናል። 10 ብር ስጠኝ እስቲ ካርድ ልግዛ። ውይ 10 ብር አልያዝኩም። እንደሚታነቅ ሰው ባዶ ኪዘን ነው እንደሚዞረው። እስቲ ባንተ ደውል። ይጠራል። አም ሶ ሶሪ ካርተሬክስ ወዳጄ። አም ሶሪ አትበለኝ። ይህማ ሳይበር ዋር ነው፣ የሶሻል ሚዲያ ጦርነት። አንለቀቅም በቀላሉ። ሳተላይት ድረስ ነው የሚሄድላት። እማማ ማንን ነው የሚመርጡት አለኝ። ማን ይመርጣሉ? እማማ ማንን ነው የሚመርጡት አለኝ። ማን ይመርጣሉ? እኔ የምመርጠው አልኩ። እኔ እመርጣለሁ፣ እኔ እመርጣለሁ። አንደኛ የምመርጠው አንደኛ በአንደኛነት የተባበሩትን መንግስት እመርጣለሁ። ሁለተኛ የእነሱን ወታደር ኢህአዲግን እመርጣለሁ። ሶስተኛ የቀበሌው ሊቀመንበር ህዝብ የሚመራ እመርጣለሁ። ፈርሙ አሉኝ። እጄ ሰጥቼ ፈርሜ የገባው ወይ ግሩም። አሁንም እንደዚሁ ነው ወይ ግሩም። ይገርማል በጣም እንደ ደንቃል። አንዱ ታክሲ ረዳት መጣና አትላስ አትላስ አለ። እልሳለሁ የገዛልኝ መሰለን የበኔ ጀላቴ አንተ ገብተ እንትን የምትለው አልኩት። በጣም ነው የምገርመኝና አበረ የሆኑ ቀጫጫ ሰዎች እየሄዱ ባለታክሲው መጣና 4 ኪሎ ናቸው አላቸው። አዎ አሉት። እነሱ እኮ 70 ኪሎ ይሆናሉ። እንዴት አሁን እንዳሉት እኔ እንጃ። የእሱ ሲገርመኝ አንድ ወፍራም ቦርጫም ሰውዬ መጣና እየሄደ እያለ ጎተራነ ኪሉታል። አዎ በስማ እንደዚያን ነገር ሲያስጠላኝ ና ምችልም በጣም በፈረቃ ነው እንደሚስቁት። በለው ፍሬንድ ሱፍ ገርግዷል። ሀብታም ነሻ? ፈታ ብለሽ በቃ እንደዚህ ቢራሽን እየጠጣሽ እግርሽን ሰቅለሽ ምናምን እቁብ ዛሬ ነው እንደበላሽ። ፍቅር ሲይዝሽማ ላፍ ሲገባል ፒያር መጀመሪያው ስቴፕ ነው። ቴክስት ይልክልሻል፣ ኖርማል ቴክስት። አንቺ ግን በቃ መሳቅ ዝም ብሎ ቁጭ ብላል። የዘፈን ቴስት ግን ወደ ልስልስ ወዳለ ከሄደ እና ቁጭ ብለህ መካልክ ገብቶላል። ደግሞ ጓደኞች ተሰብስባችሁ ምናምን ነገር ዩ ላይክ ምናምን ነገር ስትባይ ኤክስፕሌን ማድረግ ያቅቻል ማለት ገብቶልሻል። ማን መልቲ ታስክ ማድረግ ከጀመርክ እዚህ ጋር ገራሚ ኳስ እያየ እዚህ ጋር ፈገግ እያልክ ቴክስት ከላክ ገብቶላል።
እሱ ካልደወለኝ አልደውልም የሚባለውን ፕሪንሲፕል ካቆምሽ ከብቶልሻል። ጀማው ጋር ተሰብስባል ጨዋታ ድርት ምናምን ብሏል። ከዛ ጫጫታ ውስጥ ስልክ ቫይብሬት ወይ ስቲ ሲከሰማ ካክ እሷን እየጠበከ ነው ገብቶልሻል። ሁሉሽ ሰዎች ሪሌሽንሺፕ እያወራሽ እኔና እሱ ማለት ከጀመርሽ ከብቶልሻል። ኦ ኔቨር አይሆንም የሚለው ቃል ወደ እሺ ከተቀየረ ሐኪም ቤት መሄድ ፈልጋለሁ። አይ ምን ማለት አይኔ ስጨፍን አይታየኝም። ነይስ ምን ማለት አይኔ ስጨፍን አይታየኝም። አይታየኝም አይኔ ስጨፍን ምንድነው? አይኔ ስጨፍን አይታየኝም። እነሱ አይኔ ስጨፍን ያ እንዴ ሲገልጥ ነው እንጂ የሚያየው አይደል? እስቲ ጨፍኝ እሺ። እንዴ ከዛፋ አላየም። እስቲ ጨፍኝ ትይሻል። አይታየም ስጨፍን። እኔ ለምንድነው የማይታየኝ ስጨፍን? ሶሚስት እንደዚህ አምርበታል። እኔን ግን በትውታ ታስወጣኛለህ። ካ ሂድና እሷ ከገዛች በገዝታ አያገባኝም። ሂድ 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 ጠይቃት፣ ቶሎ በል ጠይቃት፣ ጠይቃት። ሄደ ለዛ ሂድ ጠይቃት፣ ቶሎ በል። እማማ ልብሱን ኪን የገዛሽው ባለቤት ይጠቀኛል። እነዚህ ልብሶች መግዛት ከሆነ የፈለከው ቴሌግራም ላይ ሙሴ ስማርት ብለህ ሰርች ብታረግ ታገኛቸዋለህ። ከፈለክ ደግሞ ቴሌግራም ቻናላቸውም ይኸውልህ። እና ለሙሴ ማርት ነው እስካሁን እንዲህ የጀነጀሽ? ከሙሴ ማርት ነው ገዛው አትለኝ? ከዛ ነው እኮ ነው የሚገዙ። ሙሴ ማርት እቃ ዘሽ ነበር የሚ እየቀበጡለት ግርግዳው ዘንበል ይጣሉ። አቤቱ ቀ ነሰነስከው እኮ የሚቀት ዶሮ ሲያታልሏት አፍሳ ለቀመቻት። ምከረው ምከረው እንዲጋለ ግንድ ይዞ ይዞራል። ለራስ ብለን ነው ባለን ጎዳው ብላ የበብቷን ጣለቻሉ። 5 ኪሎ ያሉና አስተማሪ ጥያቄ ጠየቀና እኔ እጄን አነሳው። ከዛ ብዙ ነገር አልኩ። አንስቼ ማላቀም ግን እንዴት እንዳነሳው አላቀም። ብዙ ነገር አልኩ። ከዛ አስተማሪው ዴቭ I like you by the way ከነ ድንቁርና ነው ሞደ አለኝ። ያ ከዛ ቀን ጀምሮ ነው ማምስ ኪሎ ይጃላቀም ቀረ አላቀረ። ወይኔ አኮረፈች እንዴ እንዴ